አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ የተወደዳችሁና የተከበራችሁ የጄሎ ቲቪ የዩትዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ ላይክ ሼር እና እንዲሁም ሀሳብ ና አስተያየት በመስጠት አብሮነታችሁን ገለጹልን እኛም እንደ ተለመደው አዳዲስ መረጃዎችን በቀጥታ ወደ እናንተ የምናደርስ ይሆናል በዛሬው እለትም የተለያዩ መረጃዎችን ይዘናል እስከ መረጃዎቻችን ፈጻሚ ድረስ አብራችሁን ተቆዩ ዘንድ የአክብሮት ግብዣችን ነው ውድ ቤተሰቦቻችን ወዳችሁና ፈቅዳችሁ ስለምትከታተሉን እያመሰግ ሲያስመሰግንን ወደ ዕለቱ መረጃዎቻችን የማሻግራችሁ ይሆናል የተከበራችሁና የተወደዳችሁ የጄሉ ቲቪ የዩትዩብ ቻናል ቤተሰቦቻችን እንደተለመደው በዛሬው እለት ወቅታዊና አዳዲስ መረጃዎችን ወደ እናንተ ልናደርስ ወደናል በዛሬው እለት ወደ እናንተ ከምናደርሳቸው አበይት መረጃዎች መካከል በትላንትናው ዘገባችን በጎንደር ከተማ ሚያዚ 18214 በተቃጣው ጥቃት በርካታ እስረኞች እየተፈቱ እንዳሉ መግለጻችን የሚታወስ ነው እንግዲህ ከተፈቱት መካከል በርካቶች እንደ ሆኑ ይታወቃል በዛሬው ዕለት ደግሞ ችሎታቸው የሚታይ አራት እስረኞች እንዳሉ መግለጻችንም የሚታወስ ነው በዛሬው ዕለት ችሎታቸው የታዩት እስረኞች ጉዳይ ምን ይመስላል የሚለውን ጉዳይ የዛሬው አበይት ትኩረታችን ነው እነዚህ እስረኞች የዛሬው ችሎት ምን ውሳኔ አስተላለፈባቸው የሚለውን ጉዳይ በቀጥታ ወደ እናንተ የምናደርስ ይሆናል በሌላው ጉዳያችን ደግሞ የሲዳማ ክልል ላለፉት ሶስት ቀናት የክልሉ የሐዋሳ ከተማ ማስተዳደር እንዲሁም የዞኖችና የወረዳዎች የከፍተኛና መካከለኛ አመራር የ2015 በጀት ዓመት ስራ አፈጻጸም ግምገማና የ2016 በጀት ዓመት እቅድ ቀርቦ ግምገማ አካሂዷል ለመሆኑ የሲዳማ ክልል ያካሄደው ግምገማና እንዲሁም ያስተላለፋቸው ውሳኔዎች ምን ይመስላሉ ከውሳኔዎቹ መካከል የሐዋሳ ከተማ ከንቲባን ከስልጣን ማሰናበቱ ተሰምቷል እዚህ ጉዳይ ላይ ተጨማሪ መረጃ ወደ እናንተ የምናደርስ ይሆናል ከነዚህ ባሻገር ሌሎችም መረጃዎችን ወደ እናንተ የምናደርስ ይሆናል የተወደዳችሁና የተከበራችሁ የጄሉ ቲቪ የዩትዩብ ቻናል ቤተሰቦቻችን በያላችሁበት ወዳችሁና ፈቅዳችሁ ስለምትከታተሉን እያመሰገንን ለቻናላችን አዲስ ከሆናችሁ ሰብስክራይብ ላይክ ሼር ማድረግ እንዳትዘነጉ እያልን በቀጥታ ወደ መረጃዎቻችን የማሻግራችሁ ይሆናል በጎንደር ከተማ ሚያዚያ 18 2014 በተቃጣው ጥቃት ለእስር የተዳረጉ በርካታ እስረኞች መፈታታቸው ተሰምቷል በትላንትናው ዘገባችን በርካታ እስረኞች መፈታታቸውን መግለጻችን የሚታወስ ሲሆን ቀሪ አራት ሰዎች ዛሬ እንደሚፈቱ መዘገባችንም የሚታወስ ነው በጎንደር ከተማ ሚያዚያ 182014 በተቃጣው ጥቃት ለእስር የተዳረጉ በርካቶች ሲፈቱ በዛሬው ዕለት ችሎታቸው ከታየው አራት ሰዎች ውስጥ ሶስቱ መፈታታቸው ተ ገለጸ በትላንትናው ዘገባችን የአራቱ እስረኞች ችሎት ወደ ዛሬ በአቃቢ ህግ መዛወሩን መዘገባችን የሚታወስ ነው በጎንደር ከተማ በዛሬው ዕለት በዋለው ችሎትም ከአራቱ ሰዎች ሶስቱ መፈታታቸው የታወቀ ሲሆን አንድ ሰው አለመፈታቱንም ጣቢያችን ከስፍራው ባገኘው ምንጭ ማረጋገጥ ችሏል በዛሬው ዕለት ችሎታቸው የታዩ የአራቱ እስረኞች ጉዳይን በማስመልከት አጠቃላይ የችሎቱ ሂደት ምን እንደሚመስል ጣቢያችን ከስፍራው ከሚገኙ ምንጮች በስልክ ለማረጋገጥ ችሏል ጥሩ ነበር ትንሽ ቅር ያሰኛን አራቱ ከቀሩት አንድ ወንድማችን ሰይድዘሪሆን የሚባለው እሱ ብቻ ትንሽ የዋስ መብቱ አልተከበረለትም ሌሎች ግን ያው ኡስማን መሀመድ ሰይድ አሊ ሩር ቡርሃን በሀያ በሀያ ሽብር የዋስ መብታቸው ተጠብቆላቸው ዛሬ ችሎቱን በዚህ አይነት ተፈጽመዋል አላህ ደግሞ እንሻላ አላ ሰይድ በቅርቡ በቅርቡ እንዲያደርግልን ከዚሁ ርዕሰ ጉዳይ ጋር በተገናኘ በጎንደር ከተማ ሚያዚ 18 በተቃጣው ጥቃት ተጠርጥረው ከአንድ ዓመት በላይ በእስር ላይ የቆዩት እስረኞች በመፈታታቸው የታሳሪ ቤተሰቦችና እንዲሁም የጎንደር ከተማ ማህበረሰቦች መደሰታቸውን ከስፍራው የሚገኙ ምንጮቻችን በስልክ አረጋግጠዋል መጀመሪያውኑ ያው በዙልም ነው እንትን ያለው ያን ዙልም እንዳለ ሆኖ አልሐምዱሊላ ግን የዙልም መጨረሻ አለው እና በዛሬ ሁለት ፍጥር በመገኘቱ በጣም ደስ ስብሮናልኝ ቤተሰቡን በዛ ሁለት ከደስ ብሎታል በተለይ አሁን ጎንደር ከላሳለፈችው ችግር ጋር ተያይዞ እንደዚህ አይነት ሙበሽራዎች በጣም ደስ እንዲሉ ናቸው እስካሁንም የቆዩት አላህ ለኸይሩ ብሎ ይሆናል አላህ የያዘው ነገር ሊኖር ይችላል እንግዲህ ይሄን ይመስላል ደስታው በጣም ጥሩ ነው ማለት ይችላለሁ እንግዲህ የሲዳማ ክልል ላለፉት ሶስት ቀናት የክልሉ የሐዋሳ ከተማ አስተዳደር እንዲሁም የዞኖችና የወረዳዎች የከፍተኛና መካከለኛ አመራር የ2015 በጀት ዓመት ሥራ አፈጻጸም ግምገማና የ2016 በጀት ዓመት እቅድ ቀርቦ ግምገማ እንደተካሄደበትም ታውቋል በተለይ ግምገማ ከተደረገባቸውና ሰፋፊ ችግሮች ከተነሳባቸው መካከል የሐዋሳ ከተማ አስተዳደር አንዱ ሲሆን በዚህም የተነሳ የሲዳማ ክልል ከፍተኛና መካከለኛ አመራር ባካሄደው ግምገማ መሠረት የ የተለያዩ ውሳኔዎችንም አስተላልፈዋል በዚህም መሰረት ከተላለፉት ውሳኔዎች መካከል የሐዋሳ ከተማ ከንቲባ ከስልጣን እንዲነሳም ውሳኔ የተላለፈ ሲሆን ከሐላፊነት እንዲነሱ ምክንያት ከሆኑ ጉዳዮችም ዋና ዋናዎቹ ተጠቅሰዋል ከተጠቀሱት ዋና ዋና ጉዳዮች መካከል የከተማ አስተዳደሩ መዋቅሩ ሙሉ ለሙሉ በሚባል ደረጃ ከአሰራር ውጪ እንዲመራ ማድረግ እንደሆነ የተጠቀሰ ሲሆን ሁለተኛው ህገወጥ የመሬት ወረራ እንዲስፋፋ ማድረግ ሙስናና ብልሹ አሰራር የአገልግሎት አሰጣጥ ጉድለት ስራዎችን በቅንጅት መምራትና በመሳሰሉት በአጠቃላይ በከተማው ውስጥ የተፈጠሩ ችግሮችን አመራሮቹ ገምግመው ውሳኔ በማሳለፍ የሐዋሳ ከተማ ከንቲባ የሆኑትን አቶ ጸጋይ ቱኬን ከስልጣናቸው አስነስተ छाछल